መርገም ይመታል። በደንብ አድርጋ አሜን በል። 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 አሜን። ከፍ አለ ከፍ አለ ከፍ አለ። ስለ ራሳችሁ ጸልዩ። ዘቱቸ አካምባ ሀዞ ያስሞ ዜሎራ ተከባሽ ሮሻ ካቱና ሳንዲያ ቀራራቱ ዋግሴን ጀመታቶ መንፈስ ደገመቆክ አገራም ሎሳቶ መንፈስ በንቤስ ቀባላፉስ በኢየሱስ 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 ተስፋ አስቆራጭ በኢየሱስ ጨለማ ኃይል በኢየሱስ ክርስቶስ በኢየሱስ ድላብስንሽ በኢየሱስ የጨለማ ጉልበት ባላሰብኩት ባላቀጥኩበት ገባ ብቴ ተስፋ እንድትቆርጪ የተሰራ መሳሪያ ካንቺ ትልቁ ዱካንስ ተሰበረ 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 ተሰበረ። ትልቁ ዱካንስ ታስ ታስ አንከፋለ አፉራ ኮመን በእናታችሁ ቁሙልኝ። ኦሞሌ ኦሞሌ ኤሰ ማይ ቤታ ከም ከቦቦ በቃ አለቀ። ዋ ማንሸመዳ አጋሙቴኮ አውትትኔሜ መካን ከፋለ አውትትኔሜ ከ ልብሳ አቢጣባ ትልቁ ዱካንስ ታ ለዶሳ ካፓና ታስ መንዶሳ ኩቻ ካፓና በኢየሱስ ነው መካን ከፋለ በኢየሱስ ጸጥ በል በኢየሱስ ጸጥ በል መካን ከፋለ ኤ ሸፌሴ ኢኒ አፒቶኮ ኢለ ወጬ ሸፌሴ አን ሸፌሴ ኢኒ አፒቶኮ መኮቤ አንፈሳ አፒቶኮ መርገም አፒቶኮ ዱንቸያና አፒቶኮ ለያያና አፒቶኮ መርገም አፒቶኮ ነጸፊሶኮ ዋማን ሽሚራጋ ኮመሽላራ ሚነና አንከፋለ ለሳንችግ አንከፋለ ለሳንችግ ለምደቂቅ ጠሌ ኦሞይ ፓስቴር አንኪቱ ኦሞይ ኤክ ስልክ ማቶውታ ኤሜንቲቾን መታ አንጫን ኦሞይ ኤሜንቲቾ ሻርፕ ጋንጂቾ ከቶ አንተ አንጫን ዘና ላይክዱስ ኡሚኒማይለ ለቱሳ ብራታ ሰከምባ ጆራ ባስ አይደለም ከያር ከየት መካን ከፋለ ኢልቲምቢፕ ኦሞሌ ከበሳስ ሳስ ለንደን ሳስ ጎቶ ለንደን ደገማ እኮ ድንግት ተመሳሳይ ድግንት ማይሶለ ብሰካ ወንደ መኔም አሞ ያኖ ዱሞ ሲንሶኩ ይሱ ማይን ቀረንት ይሱ ወሚዲሜ ጎተው ግን ሂጋኮ ወሸወጨሞ ቀሬሶኩ ቀጠሎ አመነሳሶም ተመሳሳይ ሰተንት ማቻሶ ኤተን ያንጫኖ ዋው ውጣ ኢሴል ያያነቦ ውጣ አፈላቸመድ ቀባላ አፈላቸመድ ወሪ በየፌቤ ወረፈይበ መለየ ይወብኪነ ለውምላ አንከፋለ እነ ማካን ከፋለ ከባ ዋ ፖሎሊዮና አሜን ዋ ፖሎሊዮና ከያር በቃ ኬሰ ለቆቤ ክብር ከበከደቂቀ ዲሎክ ኤሰራ ሙዋ ኬሰራ ማናናን ሰማቸስ ኤተናንጫ ኡበቴሞ አፈላቸማዲ ባይ አንከፋለ እነ ማታ ይዋ ይኒ ዮኮ የማሽላራ ቤና አንከፋለ ኤሉ ዘመቶት ዋንጫ ኬሰል ሙቁቃ እነ ማካን ከፋለ ዋንጫ ሙቁቃ እነ ማካን ከፋለካ ዋንጫ የሰ ሙቁቃ ኮይሌ አነተ ካው ሞኮ ማሽላራ አሜን
ሐሙሲም ስልጣን ዋውራ ኮመሽላራ አሜን በኋላ ቀዱምታን እንቲሲሴ ከበዩ ውጮስን ለሰዛለሶም እሺ አዎ እዚህ ጋር በጣም እንግርታት ሳይኖር በታምር በድንቅ እንዲያድጉ ፖለዲያስ መካን ከፋለ ማሽካውም ነብይ ለሀገር ይጸልያል። ክብር ለኢየሱስ ይሁን። አሜን ነው። አንተ ያያል ሰው ትሆናለህ። ተስፈሙረኮ በየዋታቷል መጨሳንካ መልክሊከን ተስፈሙረኮ ደረጂ ዋታቷል አላማ ይወብክነ ዋትቶ ዋከሰ በጠውን በጠውኳ ዋርከያር ይበያር አጋግበ በየው ባቶ በይዘ ወርኮዋይ ሄሎ ወጮ መልክሊከን ልክ በላም ጫኖ ሞዩ ራዳዚያ ባሻ ነገር ግን ዋይን ኪዳኩ ኬስ ከባ ልክ ተሽከርካሪ አደገኝ ከ15 ቤዶን ለቶስን ቀጠሮ መዳኮ ተላት ቀጠሮ ግንደማ እና ማካን ከፋላ ኢኒ ቀጠሮ ጆር ቀጠሮ አጥታኮ መሽላራ አሜን ወዲ ሜዳ ላራ አሜን ወዲ ሜዳ ላራ አሜን ወዲ ሜዳ ላራ አሜን ይኖ ኦሮሬ የታጥቶት ይገደብ ይወዮይ igada biyoyoy biso talat mati sidoyoy kabaye sogisa madunu iwariya pitoko lama angam kafa kabat ube manu labat sakotikinti ube yotayo ኦብያተዮ ወሰሜሌው በቃ ኢሳኖ ገዳ ተጠማኮሉ ኢርኪማኔ ሸይጣን ኢርኪማኔ ከበቦክ 1 2 3 ኤው መንፈስ ቅዱስ መላእክት ከበከሰ ኃይለ ድልኩይ መዋም መንፈስ ቅዱስ መላእክት ከሰ ከበ ኃይለ ድልኩይ መዋም አማይ ማኑለ ለቶሲን በሳኮ ዋኪን አጋጉ ቢክነተት ዮንቶክ ኢየሱስ ያድናል። እና ማካን ከፋለ ኢነ ሶዶ ገናኒ ናዮ ኢነ ሶዶ ገንሳኒ ናዮ ኢነ ሶዶ አንታሪ ናዮ ኢነ ሶዶ አንታራኒ ናዮ ሶዶ አቤልታ እገሌ ማካን ከፋለ አውዝደኒ ካገን ሁልሴ 1 2 3 እንድትነሱ አሁን አዛለሁ ተነሱ ወይ መቴቤ ወይ መቴቤ ተነብላችሁ ተነሱ በኢየሱስ ክርስቶስ እገሌ ሁንድም ላሮን እጠጋሰ ሁንድም ላሮን ጋሽያና ፎርዳ ኢማዴ ሁሉ ምስጢሩ ሰፊ መንፈስ ነው። ዛሬ ግን ተመቷል። ይሄን ማካን ከፋለ አይ ዋይኔ ግንዳ ኮመሽላራ አሜን ነው። ቶሎ ተቀውልሴ አቁሙ ከባይ ባሽል ሰራዊት አሰው በሰልቁ ሁሉ መደዳ ውልሴ ቶሎ ተቃ ማተራገካ እገረገረ ኢጃቹ ቤቶ ማዳኖሜ ሰባት ሙሉ ጉዳት አፍሶበስ ኢየሱስ ስም ኢጃጃም ለምሎክ ውልቶስና ቆማውን ውልስ ውልስ ኢየሱስ ስም ቀጥታ ውልስ ባለ ቶሎ ቤቶ ማዳኖሜ አንቀጣቀጦበስ ቤቶ ማዳኑ ሙሉሳም ቶሎ ታውልስ ውልስ ቤቶ ማዳኖ ቶሎ ፉጪ ሶበስ ላሲ ሶበስ አንጃጆ ማረላቶ አንጃጆ ማረ አጤድ ወጣይ ገረገረ ኤበዩ ኪደባ ካኡልስ ቤቶ ማዳኑ ሚጃጃሙ ኦል ጉባኤ ትጸልያላችሁ። ጉባኤ ጸሎት ጉባኤ ገረገረ አናና ምስላሲሳም ነው አማናን ጸሎት ስም ጨፍናችሁ ጸልዩ። አንድ ጊዜ በኢየሱስ ስም ድገሙ። ድገሙ
ስሙ በኢየሱስ ስም ሄዳ እስቲ ማካን ከፋላ ኢየሱስ ያድናል ባል ሁንድም ለማንገም ከፋለ አጋኒን ተመዱቀት ሁንድም ለማንገም ከፋለ አመድት ሁሉ ቀጥቀጥቀጣው ቤቶ ማዳማና ማይቶ ሁለተ ጸጣው አጋኒንቶች አሁን ትሰማላችሁ አጋኒንቶች አሁን ትሰማላችሁ ለመጮህ ላተከም መተከን ጥልቀ መተከን ፕሮግራሙን ደም ተከም መተከን ላተከም መጥቶ ድምጽ ላተከው በቃ የለለከን 1 2 3 በኢየሱስ መናያም ድምጽ ላታይ ሌሎስን ጃጃም ማቶ ለሞሳሶ መናያም ድምጽ ላታይ ሌሎስን ጃጃም 1 2 3 አለስ ድጋም ሙቶ ባለኔ ታመጥቶ አክስ ለሳንቺላ ሲሳቡ ሰለሎስን ዛጃም 1 2 3 ሂድ እስቲ ሊያጆ የonta ከቤተ ክርስቲያን ኩማርገም ላይ ሆነ የonka ኮንፈረንስ ስንሞኪ ቀራንቻን ጫዋ ሸጣን ማን በጣም አንዮብስ ቀራንች ከሸጣን ያመደማ ኩቱ ፖሪ ትራሞና የጻፈ ከኮንፈረንስ ላይ ለሎስን ዛጃም እስቲ ሁሉ ለሎስን ዛጃም 1 2 3 ሁንድም ጋንቼሻ ነው አውጥተው ሄዳጃጃ ማያም ድምጽ ላታይ ለቀበቃ አጆ መታ ሳውኑና ሄዳጃ ድምጽ ላታይ ሂድ በኢየሱስ ክርስቶስ ነፃ የሚያወጣ ለእግዚአብሔር ክብር ታመጣላችሁ።